በኢትዮጵያ በቀን 30 በአመት 11000 እናቶች ኮሊድ ጋር በተገናኘ ህይወታቸው እንደሚያልፍ ጤና ሚኒስቴር አስተዋወቀ። ኢትዮጵያ በእናቶች ሞት ቅነሳ መልካም ውጤት በታስመዘገበም አሁንም በየአመቱ 11000 እናቶች ኮሊድ ጋር በተያዘ ችግሮች ህይወታቸው እንደሚያጡ የጤና ሚኒስቴር አስተዋውቋል። በኢፌሪ ጤና ሚኒስቴር የእናቶች ጤና ቡድን መሪ ሆኑት አቶ ዘነበ አካል በኢትዮጵያ ከ15 አመት በፊት 30000 ያህል እናቶች በወሊድ ጋር በተያዘ ህይወታቸው ያልፈ ነበር ሲሆን በተሰራው ስራ የእናቶች ሞትን 72% መቀነስ ተችሏል ብለዋል። የተገኘው ውጤት ሁሉም የአፍሪካ ሀገራት ዕውቅና የሰጡት ቢሆንም አሁንም የእናቶች ሞት አሳሳቢ እንደሆነ ገልጸዋል። በወሊድ ምክንያት በቀን 30 በአመት ደግሞ 11000 እናቶች ህይወታቸውን እንደሚነጠቁ የገለጹት ቡድን መሪው የትኛውም አደገኛ የሆነ ወረርሽኝ በሽታም የእናቶችን ሞት ያህል ህይወት አይነጥቅም ብለዋል። እናቶች የሚሞቱበት ምክንያት ሲታይ 50% ያህሉ ያለ ጤና ተቋማት በቤት ውስጥ በመወለዳቸው የተሟላ የመንገድ መሰረተ ልማቶች ባልተሟላባቸው የሀገሪቱ አካባቢዎች ወደ ጤና ድርጅት ወይም ጤና ተቋማት ለመሄድ ረጅም ርቀት ስለሚጓዙ እንደሆነም ተጠቁመዋል። አዋላጅ ነርሶች የሚሰሩትን ባትሪና ሻማ ይዘው እንደሆነም ተጠቁመዋል። በሚኒስቴሩ የእናቶች ጤና ቡድን መሪ አቶ ዘነበ አካል 60% የሚሆኑ የጤና መሰረተ ልማቶች አሁንም መብራት ባለመኖሩ አዋላጅ ነርሶች በየጤና ጣቢያው የሚሰሩት ባትሪና ሻማ ይዘው መሆኑንም አንስተዋል። ችግሩን ለመቅረፍም ጉዳዩ የሚመለከተው አካል በችግሩ መጠን ሊሰራም ይገባል ሲሉም አሳስበዋል። ኢትዮጵያ በመጪዎቹ አመታት ህዳሴ ግድብን ጨምሮ በሰባት ውሃማ ስፍራዎች የውሃ ትራንስፖርት አገልግሎት እንደምታስጀምር አስታወቀች። ሀገሪቱ አሁን ያሏት እንዳለ ሆኖ ተጨማሪ የመሰረተ ልማት ማስፋፋት ይሰራል። ቀድሞ ስራ የጀመሩት ደግሞ በተሻለ ቴክኖሎጂ ወደ ስራ እንዲገቡ ይደረጋል ተብሏል። በየ10 አመቱ የትራንስፖርት የልማት እቅድ ውስጥ ከተቀመጡ ጉዳዮች መካከል የውሃ ትራንስፖርት መሰረተ ልማት ይገኝበታል። በዚህም በጣና ሐይቅ፣ ባሮ ወንዝ፣ አባያ፣ ጫሞ፣ ተከዜ፣ ህዳሴ ግድብና በጊቤ የውሃ ትራንስፖርት መሰረተ ልማት ለማልማት ታቅዶ ስራ መጀመሩ ተገልጿል። የትራንስፖርት ሚኒስቴር ዴታ ኢንጂነር ይዋላሸት ጀመረ እንደተናገሩት በ10 አመት የትራንስፖርት ዘርፍ መሪ የልማት እቅድ የውሃ ትራንስፖርት ልዩ ትኩረት ተሰጥቷል። የውሃ ትራንስፖርት ደህንነቱ የተጠበቀና በሚፈለገው ደረጃ በኢትዮጵያ ያለውን ለውሃ ትራንስፖርት አገልግሎት አመቺ የሆኑ ወንዞችና ሐይቆችን በአግባቡ በመጠቀም ለህዝብና ለጭነት ትራንስፖርት አመቺ ሆነው ይለማሉ ተብሏል። የውሃ ትራንስፖርት አማራጭ የትራንስፖርት አገልግሎት መስጫ ሆኖ እንዲያገለግል እንዲሁም ለመዝናኛና ለቱሪስት መስህብነት እንዲያገለግሉ መሰረተ ልማቶች በስፋት ይሰራሉ ተብሏል። በመጠለያ ውስጥ የሚገኙ ወገኖች እንኳን ለራሳቸው ለሌላው የሚተርፉ አርሶ አደሮች ነበሩ ሲሉ አቶ መላኩ አለበል ተናገሩ። ትላንትና የንግድና ኢንዱስትሪ ሚኒስቴርና ተጠሪ ተቋማት ከቤንሻንጉል ጉሙዝ ክልል ማንዱራ ወረዳና አካባቢው ተፈናቅለው በቻግኒ ከተማ ለሚገኙ ወገኖች በቦታው በመገኘት ድጋፍ አድርገዋል። የንግድና ኢንዱስትሪ ሚኒስትሩ አቶ መላኩ አለበል በቻግኒ ከተማ ተጠልለው ለሚገኙ ከ40000 በላይ ለሆኑ ተፈናቃዮች የሚውል 2800 ኩንታል ስንዴም አስረክበዋል። አቶ መላኩ አለበል በመጠለያ ውስጥ የሚገኙት ወገኖች እንኳን ለራሳቸው ለሌላው የሚተርፉ የነበሩ አርሶ አደሮች ናቸው። ነገር ግን የነርሱ ባልሆነ የተለያዩ ፍላጎት ባላቸው ኃይሎች የተሳሳተ ስሌት ለችግር ተጋልጧል ብለዋል። መንግስት ተፈናቃዮችን ወደ ቀያቸው ለመመለስ የተጠናከረ ስራ እየሰራ መሆኑንም አብራርተዋል። በመጠለያው ስለሚገኙ ዜጎች ከተለያዩ ወገኖች የሚመጣውን እርዳታ ጉዳዩ የሚመለከታቸው አካላት ፍትሃዊ በሆነ መልኩ በፍጥነት እንዲያከፋፍሉም ሚኒስትሩ አሳስበዋል። አቶ መላኩ አለበል በመጠለያው ውስጥ የሚገኙ ተፈናቃዮችን ተዛዙሮም ተመልክተዋል። አሉብን ያሏቸውንም ችግሮች ጠይቀው መረዳታቸውንም በዚህ ወቅት ገልጸዋል። የሱዳን ባለስልጣናት ኢትዮጵያን በሰበብ አስባቡ መጎንተላቸውን እንደቀጠሉ ተነገረ። የሱዳን ጦር ድንበር ተሻግሮ የኢትዮጵያን ግዛት ይዟል መባሉ አወዛግቦ ሳያበቃ ሰሞኑን የካርቱም ባለስልጣናት የህዳሴው ግድብ የውሃ አሞላል የአዲስ ማስጠንቀቂያ ሰበብ አድርገውታል። የሱዳን የመስኖና የውሃ ሚኒስትሩ እንደተናገሩት ኢትዮጵያ የህዳሴ ግድብን በተናጠል ውሃ ከሞላች ለሱዳን ብሔራዊ ደህንነት ቀጥተኛ ስጋትን ትጭራለች ብለዋል። ሚኒስትሩ ያሲር አባስ እንደሚሉት ኢትዮጵያ በመጪው ሐምሌ ግድቡን ከሞላች ሱዳን ከሁለቱ ግድቦቿ የምታመነጨው የኤሌክትሪክ ኃይል ይታወካል፣ የ20 ሚሊዮን ሱዳናውያን ኑሮም ይቃወሳል ሲሉ ተናግረዋል። ኢትዮጵያ ባለፈው ዓመት ክረምት ግድቡን መሙላት ጀምራለች። ግብጽና ሱዳን የኢትዮጵያ እርምጃን አልፈቀዱትም። ይሁንና የኢትዮጵያ ባለስልጣናት በተደጋጋሚ እንዳሉት የውሃ ሙሌቱ ይቀጥላል ሲሉ ገልጸዋል። ሮይተርስ ዜና አገልግሎት የሱዳኑን ሚኒስትር ጠቅሶ እንደዘገበው የሶስቱን ሀገራት ውዝግብ ለማስወገድ ዩናይትድ ስቴትስ፣ የአውሮፓ ህብረት፣ የተባበሩት መንግስታት ድርጅትና የአፍሪካ ህብረት ሽምግልና እንዲገቡ ካርቱም ሀሳብ አቅርባለችም ይላል። ቻይና የዓለማችንን ግዙፍ ግድብ በቲቤት ወንዝ ላይ ልትገነባ መሆኑ ተሰማ። የቲቤት ስርወ መንግስት መነሻና የቀደምት የአየርላንድ ስልጣኔ መዳረሻ በሆነው ስፍራ ቻይና የዓለማችንን ግዙፉን የሃይድሮኤሌክትሪክ ግድብ ለመስራት መዘጋጀቷን አስታውቃለች። ይህ ወንዝ በቲቤት ራስ ገዝ አስተዳደር የሚገኝ ቢሆንም ቻይና 60 ጊጋዋት የሚያመነጭ ግዙፍ ግድብን እገነባበታለሁ ብላለች። በ2060 ቻይና ከካርቦን ልቀት ነጻ የሆነች ሀገርን ለመፍጠር በምታደርገው ጥረት እንዲህ አይነቱ ፕሮጀክት ከፍተኛ ጠቀሜታ አለው። የዓለማችን ግዙፉ ግድብ በቻይና የሚገኝ
ሚሊዮን ሲሆን ያውኑ ፕሮጀክት በ3 ጥፍ ግን ይበልጣል። ሆኖም ይህ ግድብ ካሁኑ በትቤት በሚገኙ የመብትና የአካባቢ ተቆርቋሪዎች ዘንድ ስነ ምህዳርን የሚያበላሽ ነው በሚል ትችት እየቀረበበት ይገኛል። ዘገባው የአሶሲየትድ ፕሬስ ነው። በህንድ ሂማሊያን የበረዶ ግግር መደርመስ ባስከተለው ጉዳት ቢያንስ የ7 ሰዎች ህይወት ሲያልፍ 170 ሰዎች የደረሱበት አልታወቀም። በሰሜናዊ ህንድ ከፍተኛ መጠን ያለው የበረዶ ግግር በመደርመሱ የተነሳ ያስከተለው ከባድ ጎርፍ መጠነ ሰፊ ቀውስ አስከትሏል። መዳረሻቸው አልታወቁም ከተባሉት 170 ሰዎች መካከል የበዙት በሁለት የኃይል ማመንጫ ማዕከል የሚሰሩ ሰራተኞች ነበሩ ተብሏል። በመቶዎች የሚቆጠሩ የአደጋ ጊዜ ሰራተኞችም በሄሊኮፕተር ታጅበው የነፍስ አድን ስራ እያከናወኑ መሆኑም ተሰምቷል። በባለሙያዎቹ እንዴት የበረዶ ግግር ሊደረመስ እንደቻለ የማጣራት ስራ እየተከናወነ ይገኛል። የህንዱ ጠቅላይ ሚኒስትር ናሪንድራ ሞዲ በዛሬው ዕለት ባስተላለፉት መልእክት ክስተቱን ተከትሎ በቅርብ ርቀት እየተከታተልኩኝ እገኛለሁ ብለዋል። ዘገባው የቢቢሲ ነው።